ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የቱርክ ፈጣይር አብረን ምን ሰራ ይሆናል? ወደ አሰራሩ እንሄዳለን። እዚህ ጋር አንድ ኩባያ ሞቅ ያለ ወተት አለኝ፣ አንድ ኩባያ ሞቅ ያለ ውሃ አለኝ፣ ግማሽ ኩባያ ዘይት አለኝ፣ አንድ ሁለት ሾርባ ማንኪያ እርጎ አለኝ፣ አንድ ሾርባ ማንኪያ ስኳር፣ አንድ ሾርባ ማንኪያ የፈረንጅ እርሾ፣ አንድ ሻይ ማንኪያ ቤኪንግ ፓውደር እና ትንሽ ጨው አለኝ ማለት ነው። እዚህ ጋር ዱቄቴን ሰፍሬ አዘጋጅቻለሁኝ። 3 ኩባያ ዱቄት ሰፍሬ ያለሁኝ፣ አንድ ኩባያ ደግሞ አለኝ ማለት ነው። አንድ ላይ 4 ኩባያ አዘጋጅቻለሁ ማለት ነው። ከቀጠነብን እየጨመርን እንድናቦካ ነው ማለት ነው። ወደ አሰራሩ እንሄዳለን። ወተታችንን እናረጋለን። ውሃችንን፣ ዘይታችንን፣ እርጓችንን ሁለት የሾርባ ማንኪያ ማለት ነው አድርጌያለሁ። እርጎን ከዛ ስኳራችንን፣ እርሾአችንን እና ቤኪንግ ፓውደራችንን አንድ ላይ እንጨምራለን። እንደዚህ ጨምረን በደንብ እናዋህደዋለን። እስኪ ማሟለን እና እስኪ ተበላለቀልን። በደንብ እናዋህደዋለን። እንዲህ በደንብ ካደበላለቅን በኋላ ያዘጋጀነውን ዱቄት እንጨምራለን ማለት ነው። ከዛ እናቦካለን። ካነሰን ያዘጋጀነውን ሌላውን እየጨመርን በደንብ እናቦካለን ማለት ነው። በደንብ ሁሉንም የብርጭቆውንም አድርጌዋለሁ። አሁን በደንብ አሽቼ እንገናኛለን ማለት ነው። እሺ ተመልካቾቼ በደንብ አሽቼዋለሁ፣ ይበቃዋል። አሁን እንደዚህ ከእጃችን ላይ ልቅቅ ልቅቅ ማድረግ ሲጀምር ራሱ በቃ እንደ በቃ ያስታውቀናል ማለት ነው። ይበቃዋል። እንደዚህ ላስቲክ ሽፍን አድርጌዋለሁኝ። አሁን ሞቅ ያለ ቦታ አረገውና ኩፍ ሲል እንገናኛለን። ኩፍ እስከሚል ድረስ ደግሞ ሌላ ግብአታችንን እናዘገጃጀዋለን ማለት ነው። እሺ ተመልካቾቼ ተመልሼ የመጣሁኝ ሊጣችን ኩፍ እስከሚልልን ድረስ አዘገጃጀቼ የሚያስፈልጉኝን ግብአት መጥቻለሁኝ። ለፈጢራችን የሚሆነንን እዚህ ጋር ትንሽ የሽንኩርት ግማሽ ራስ ሽንኩርት ክትፍ አድርጌያለሁ ድቅቅ አድርጌ እና አንድ ራስ ሽንኩርት ነጭ ሽንኩርት ድቅቅ አድርጌ ከትፌያለሁ። እዚህ ጋር የበቆሎ እሸትና የዘይዘይቱን ፍሬውን አለኝ አዘጋጅቻለሁኝ። እዚህ ጋር ቲማቲም አለኝ፣ ሁለት ራስ ቲማቲም እንደ ትልቀቱ ነው። እኔ አነስ አነስ ያሉ ስለሆነ ሁለት ራስ ቲማቲም አድርጌያለሁኝ። እዚህ ጋር የፈረንጅ ቃሪያ ባለን ከለር መጠቀም እንችላለን ማለት ነው። እዚህ ጋር ደግሞ የሞርተዴላ ችክን አለኝ። ይሄ ነው እቃው። ድቅቅ አድርጌ ከትፌ እሱን ተጠቅሜ ያለሁኝ። ዶሮን መጠቀም ትችላላችሁ፣ ኖርማል ዶሮ ማለት ነው። እዚህ ጋር ቅመም፣ ወደ ቅመማችን ስንሄድ እዚህ ጋር 7 አይነት የተደበላለቀ ቅመም እና ጥቁር ቅመም፣ በርበሬ፣ እርድ፣ ግማሽ ግማሽ የሻይ ማንኪያ እና ትንሽ ጨዋለኝ። እዚህ ጋር 7 አይነት የተደበላለቀ ቅመሙን መግዛት ከፈለጋችሁ ማንኛውም አረብ ሱቅ ወይም ፓኪስታን ሱቅ ታገኙታላችሁ። ይሄን ይመስላል እቃው። ወደ አሰራሩ እንሄዳለን። ብረት ድስታችን እንጥዳለን። ጋለ ሲልልን ዘይታችን ትንሽ ዘይት እናደርጋለን። ዘይታችን ጋለ ሲልልን ቀይ ሽንኩርታችንና ነጭ ሽንኩርታችንን ጨምረን ጥብስ እናደርጋለን። ነጭ ሽንኩርታችንን ከነጭ ሽንኩርታችን ጋር ጥብስ አደረግን በኋላ ሞርተዴላ
ዶሮአችንን እንጨምራለን። ዶሮአችንን ትንሽ ጠረጥረን ካረግን በኋላ ቃሪያችንን እንጨምራለን። ቃሪያችንን ከጨመርን ዘይታችንን እና በቆሏችንን ማቲማችንን እና ቅመሞቻችንን እንጨምራለን። አንድ ላይ ሁሉንም ጨምራለሁ። አሁን በደንብ እናደባልቀዋለን። እንዲህ በደንብ ካደባለቅን በኋላ አንድ የሽሮ ማይታ የቲማቲም ሳልሳ አድርጌያለሁ። እንደዚህ በደንብ ካደባለቅን በኋላ ጨዋችንን ጨምረን ወዛችንን እናጠፋለን። ከዛ ወደ ሊጣችን ደግሞ እንሄዳለን። ካለልንም ላይ ነው ወደ ሊጣችን እንሄዳለን። እሺ ተመልካቾች፣ ሊጤ በዚህ በኩል በዚህ መልኩ ተብሎልኛል። አሁን ቆራርጠዋለን ማለት ነው። በዚህ መልኩ እንደዚህ አዘጋጅቻለሁ። ጠረጴዛ ሁሉ አድርጌ አድቻለሁኝ። እሺ ተመልካቾቼ፣ በዚህ መልኩ ቆራርጨዋለሁኝ። አሁን እዚህ ሽፍን አርጌ አንድ 5 ደቂቃ ተዋለው ማለት ነው። እንዴ ትንሽ ብድግ ሲልልን እዚህ ጋር ማርና ትንሽ ውሃ ደባልቀያለሁ። እሱ እንደዚህ ካስነካን በኋላ እዚህ ጋር ደግሞ ሰሊጥ አለኝ በጣም እንዳይዝብን እሱና ወጥ ያለ ሳህን ካላችሁ እኔ ያለ ሳህን ስለሌለኝ በዚህ ያረኩት እንዲቀርጽ እናወጣለን ማለት ነው። ብቻን ብለን ዘይታችን እንትንቃችን ትንሽ ዘይት እንቀባና እንደዚህ ጎርጎርድ እናደርጋለን። ከዛ እንዲቆርቆር ደባለ ሳህን ከቂጡ ከቆርቆር ደያለ ማለት ነው እንዲቀርጽ እናወጣለን። እንዲያረግን አዘጋጅተን እንደነኛለን። እንዲ ተፍጥፈን ቅርጻችንን ከጨረስን በኋላ ከስር ሞዘሬላችንን ትንሽ እናረጋለን። ከዛ ያዘጋጀነው ሶሳችንን ቆንጆ ከለር እንዲሰጠን ከዛ እንዲካስተካከለን በኋላ ትንሽዬ እንቁላል አንድ እንቁላል እዚህ ጋር በጥብጫለሁ። ቀባ ቀባ አድርጓለሁ ማለት ነው። ትንሽ ወተት ጋር ደባልቀኝ የመጠበጥኩት ከላይ ደግሞ ትንሽ ሞዘሬላ ቺዝ እናረጋለን። እንግዲህ ዛሬ ጉንፋን ይዞኛል። የማወራውም ይሰማችሁም አይሰማችሁም እርግጠኛ አይደለሁም፣ ይቅርታ ጠይቃለሁ በዚህ አጋጣሚ። በዚህ መልኩ አስተካክያለሁ። አሁን ኦቭኔን 180 ላይ ለኩሻለሁ። ከታች ብቻ የለኩስኩት መጀመሪያ ከታች በሰል ሲልልን አይተን ደግሞ ከላይ እንለኩሳለን ማለት ነው። ሲበስል እንገናኛለን። እሺ ተመልካቾቼ፣ በዚህ መልኩ ደርሶልኛል፣ ቆንጆ ሆኖልኛል። እንደምትወዱ ተስፋ አረጋለሁኝ። አብሶ በሰንበት ቀን ረፍት ሰዓት እንዲህ ባለን ነገር ቤታችን እንደዚህ በቀላሉ ማዘጋጀት እንችላለን ማለት ነው። ሰርታችሁ ቀመሱት፣ ትወዱታላችሁ። ከወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በእያለንበት ይጠብቀን፣ አገራችንን ሰላም ያደርግልን። ቻው ቻው ባይ።